የሱዳን ፈጥኖ ደራሽ ኃይል በደቡብ ምስራቅ ሱዳን የምትገኘውን ስልታዊዋን የሳጋ ከተማ መቆጣጠሩን አስታወቀም። ቡድኑ ትናንት ቅዳሜ ከተማውን መቆጣጠሩን ተከትሎ በሺዎች የሚቆጠሩ ነዋሪዎች ከተማውን ለቀው መሰደዳቸውን የአይን ምስክሮች ተናግረዋል። የፈጥኖ ደራሹ ቡድን በኤክስ ገጹ ባሰራጨው መረጃ የብሔራዊ ጦሩን 17ኛ ክፍለ ጦር ከከተማው አባረን ከተማውን ተቆጣጥረናል ብሏል። የሱዳን የፈጥኖ ደራሽ ኃይል አብዛኛውን የመዲናይቱን ካርቱምን ጨምሮ የአልጀዚራ ግዛት ማዕከላዊውን ሀገሪቱ ክፍል፣ አብዛኛውን የኮርዶፋን ግዛት እንዲሁም አብዛኛውን የምዕራብ ዳርፉ ግዛቶችን በቁጥጥሩ ስር አድርጓል። አንድ አመት ባስቆጠረው በሱዳን የብሔራዊ ጦርና በፈጥኖ ደራሽ ኃይል መካከል የሚደረገው ጦርነት በአስር ሺዎች ለሚቆጠሩ ሰዎች ህልፈት ምክንያት ሲሆን ሚሊዮኖችን ከቤት ንብረታቸው አፈናቅሏል። በተፋላሚዎቹ መካከል ተጠናክሮ የቀጠለው ጦርነት ሱዳን በታሪኳ አይቶ ለማታውቀውና ሚሊዮኖችን ለሰው ሰራሽ የከፋ ረሃብ ማጋለጡን ዓለም አቀፉ የሰብአዊ ረድኤት ተቋማት ሲያስጠነቅቁ ቆይተዋል። የእስራኤል ጦር በምስራቃዊ ጋዛ ሼጃያ የሚያደርገውን ማጥቃት አጠናክሮ መቀጠሉን አስታወቀም። ጦሩ ዛሬ ባወጣው መግለጫ እንዳለው ባለፉት ጥቂት ቀናት በከተማዋ ክፍል ባደረገው ወታደራዊ ዘመቻ በርካታ የሐማስ ታጣቂዎች መግደሉን አስታውቋል። በከተማዋ የሚገኙ ሰላማዊ ሰዎች በተፋላሚዎች መካከል እየተደረገ ባለው ጦርነት ምክንያት ነዋ በአየርና በከባድ መሳሪያ በታገዘ ብርቱ ጥቃት ነዋሪዎች ምግብና የመጠጥ ውሃ ለቀናት ማግኘት አለመቻላቸውን ዘገባው ጠቅሷል። የእስራኤል ጦር እንዳለው በደቡባዊ ጋዛ ከግብፅ አዋሳኝ አካባቢዎችም በተመሳሳይ በወሰዳቸው ወታደራዊ የማጥቃት ዘመቻ በርካታ የሐማስ ታጣቂዎች መግደሉን ገልጿል። ነገር ግን የእስራኤል ጦር መግለጫንም ሆነ በከተማዋ ሰላማዊ ሰዎች መውጫ ማጣታቸውን የተመለከተውን ዘገባ ከገለልተኛ ወገን ማረጋገጥ አለመቻሉን ዘገባው አመልክቷል። ነገር ግን ከመጠን ባለፈው የእስራኤል ጦር ሰላማዊ ሰዎችን ያልተከላከለ ወታደራዊ ዘመቻ በዓለም አቀፍ ደረጃ ብርቱ ነቀፌታና ውግዘት አስከትሎ አሜሪካ ከደቡብ ኮሪያና ጃፓን ጋር በቀጠናው የምታደርገውን የጦር ልምምድ በቸልታ እንደማታየው ሰሜን ኮሪያ አስታወቀች። የሀገራቱን ወታደራዊ ጥምረት የጦር ልምምድ ሌላኛው የኢሲያ ኔቶ እየተመሰረተ ስለመሆኑ ማሳያ ነው ያለችው ኮሪያ በቸልታ አልመለከተውም ብላለች። አሜሪካ፣ ጃፓንና ደቡብ ኮሪያ ባለፈው ሐሙስ ግዙፍ የተባለ የጦር ልምምድ ጀምረዋል። በልምምዱ በኒውክለር የሚንቀሳቀሰው ግዙፉ አውሮፕላን ተሸካሚ መርከብን ጨምሮ በርካታ የውጊ አውሮፕላኖች ተሳታፊ መሆናቸው በጦር ልምምዱ ባለፈው ከሰሜን ኮሪያ ሊቃጣ የሚችል ወታደራዊ ጥቃትን በጋራ ለመከላከል ባለፈው ዓመት አሜሪካ በኬምፕ ዴቪድ የተደረሰው የሶስትዮሽ ስምምነት አካል ነው ተብሏል። የሀገራቱን ጥምር የጦር ልምምድ ተከትሎ የሰሜን ኮሪያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ እውነቱን እንዲሁ በቸልታ እንደማይመለከተው ነው። ሀገሪቱ ከባድ የተባለ እርምጃ እንደምትወስድም ሚኒስቴሩ ዝቷል። ዩናይትድ ስቴትስ ጃፓንና ኮሪያን ጨምራ በቀጠናው ሌላ የኔቶ ጥምረት ለመመስረት የምታደርገውን ጥረትም ሰሜን ኮሪያ አውግዛለች። ሰሜን ኮሪያና ሩሲያ በቅርቡ የመሪ ለመሪ ፊት ለፊት ባደረጉት ንግግር አንዳቸው በሌላው ላይ ለሚደርስ ጥቃት ድጋፍ ለማድረግ ከስምምነት መድረሳቸው ይታወሳል። ቤልግሬድ ውስጥ በሚገኘው የእስራኤል ኤምባሲ የሽብር ጥቃት መቃጣቱን ተከትሎ ሁለት ሰዎች በቁጥጥር ስር መዋላቸውን የሰርቢያ ባለስልጣናት አስታወቁም። ኤምባሲውን በመጠበቅ ላይ በነበረ የፖሊስ አባል ላይ ጥቃት የሰነዘረ አንድ ሰው በተወሰደበት የአጸፋ እርምጃ መገደሉም ታውቋል። ፖሊስ የጥቃት ሙከራውን የሽብር ድርጊት ብሎታል። ጥቃት አድራሹ ግለሰብ ቤልግሬድ አቅራቢያ ከምትገኘው ከምላዶኖቪች ከተሰኘች የሰርቦ ቦስኒያ አናሳ የእስልምና እምነት ተከታዮች ከሚኖሩበት አካባቢ መምጣቱን ፖሊስ ደርሶበታል። በጥበቃ ላይ የነበረው ፖሊስ አንገቱ ላይ ከደረሰበት ጉዳት በኋላ ወደ ሕክምና መወሰዱን ዘገባው አመልክቷል። ግለሰቡ ሳውዲ አረቢያ ውስጥ ከሚገኝ አክራሪ የውሃቢያ የእስልምና አራማጅ ቡድን ጋር ከሚጠረጠሩ ሰዎች ጋር ግንኙነት እንደነበረው ፖሊስ ደርሼበታለሁ ብሏል። በኤምባሲው ላይ የተቃጣውን የጥቃት ሙከራ በቁጥጥር ስር የዋሉ ሁለቱ ግለሰቦች ጋር ግንኙነት ያላቸውን ሌሎች ሰዎች ቤልግሬድ ውስጥ በማፈላለግ ላይ እንደሚገኝም ፖሊስ አመልክቷል። 17ኛው የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች ዛሬ ምሽት ቀጥሎ እየተደረጉ ነው። ከደቂቃዎች በፊት የተጀመረው የእንግሊዝ እና ስሎቫኪያ ብሔራዊ ቡድኖች ጨዋታ አሁን 8ኛ ደቂቃ ላይ ደርሷል። ውጤት በሁለቱም በኩል ጎል አልተቆጠረም። የእንግሊዝ ብሔራዊ ቡድን ከምድብ 3 ቀዳሚ ሆኖ ወደ ጥሎ ማለፉ ሲሻገር፣ በአንጻሩ ስሎቫኪያ ከምድብ 5 ጥሩ 3ኛ ሆኖ ነበር ጥሎ ማለፉን የተቀላቀለው። በጥሎ ማለፉ የሁለቱ አሸናፊ ትናንት ጣሊያንን በአስገራሚ ብቃት አሸንፋ ለሩብ ፍጻሜ የበቃችውን ስዊዘርላንድን ይገጥማል። የጥሎ ማለፍ ጨዋታዎች ምሽት 4 ሰዓት ላይ ቀጥሎ ሲደረግ ስፔን ከክሮሺያ ይጫወታሉ።
ስፔን ከምድብ 2 ቀዳሚ ሆና ነበር ለጥሎ ማለፉ የደረሰችው። ጆርጂያ በበኩላ በአስደናቂ ብቃት ፖርቹጋልን በመርታት ከምድቧ 3ኛ ሆና ነው ለጥሎ ማለፉ የበቃችው። የሁለቱ አሸናፊ በሩብ ፍጻሜ አዘጋጇን ሀገር ጀርመንን የሚገጥም ይሆናል። ጀርመን ትናንት ቀዳሚ ምሽት ዴንማርክን 2-0 አሸንፋ ለሩብ ፍጻሜ መብቃቷ ይታወቃል። ሱዳን የፈጥኖ ደራሽ ኃይል በደቡብ ምስራቅ ሱዳን የምትገኘውን ስልታዊ ዮሐን የሳጋ ከተማ መቆጣጠሩን አስታወቀም። እስራኤል ጦር በምስራቃዊ ጋዛ ሸጃያ የሚያደርገውን ጥቃት አጠናክሮ መቀጠሉን ገለጸ። አሜሪካ ከደቡብ ኮሪያና ጃፓን ጋር በቀጠናው የምታደርገውን የጦር ልምምድ በቸልታ እንደማትመለከት ሰሜን ኮሪያ አስታወቀች። ቤልግሬድ ውስጥ በሚገኘው የእስራኤል ኤምባሲ የሽብር ጥቃት መቃጣቱን ተከትሎ 2 ሰዎች በቁጥጥር ስር መዋላቸውን የሰርቢያ ባለስልጣናት አስታወቁ።